ሰላም እንዴት ናችሁ? ይሄ ከኢትዮጵያ ከተራማጅ የኢትዮጵያን ሳይንስ ሰራዊት ሎካል ኤንጂኦ የተሰራ የሶላር ሆም ሲስተም ነው የምናሳያችሁ። ይሄ ሆም ሲስተም የተሰራው በገጠር ለሚኖሩ ህብረተሰቦች ነው። ይሄም ከሁለት እስከ ሶስት አምፖል ማብራት ይችላል፣ እንዲሁም ሞባይል ቻርጅ ማድረግ ይችላል፣ እንዲሁም የራዲዮ ማጫወት ይችላል ማለት ነው። ስለዚህ ዛሬ የምናሳያችሁ ለሁለት አምፖል የተሰራ ሲስተም ነው ማለት ነው። ስለዚህ እዛ ጋር የምታዩት ያኛው ሶላር ፓናል ይባላል። ስለዚህ ይሄ ሶላር ፓናል በገጠር በሚገኝ ቤቶች ላይ ወይም ጎጆዎች ላይ ከላይ ይሆናል ማለት ነው። ስለዚህ እነዚህ ኬብሎች የምታዩቸው ከላይ ይመጣል ብለን ስላሰብን ለአንድ ሀውስሆልድ የተሰራ ስለሆነ ነው። ስለዚህ ከላይ በሚመጣ ከመጣ በኋላ በዚህ ቻርጅ ኮንትሮለር አማካኝነት ወደ ባትሪው ወደዚህ ኮምፓርትመንት ባትሪው ውስጥ ቻርጅ ያደርግልናል ማለት ነው። ቻርጅ ካደረገልን በኋላ ለምንፈልገው እንዳልነው ለእነዚህ ለሁለት ላምፖች እንደዚህ በምታዩት በተንጠልጣይ ማብሪያ ማጥፊያ ነው ያደረግናቸው። ለእነዚህ ሁለት ላምፖች ማብራት ይችላል ማለት ነው። ሌላው ደግሞ እዚህ ጋር እንደምታዩት አንድ የሞባይል አለ ለሳምፕል ያስቀመጥ ነው። ስለዚህ ይሄኛው ሞባይል ቻርጅ ማድረግ ይችላሉ ማለት ነው። እዚህ ጋር ኬብል አለ። ስለዚህ ይህን ኬብል በሚሰኩበት ጊዜ እዚህ ጋር ሞባይሉ ጋር እንደምናየው ልክ ቻርጂንግ የሚል ይመጣል ማለት ነው። ዜን ይሄንን ሞባይል እንዳይወድቅ እዚህ ኮምፓርትመንት ውስጥ ያስገቡታል ማለት ነው። ስለዚህ አይወድቅም ማለት ነው። ሌላ እዚህ ጋር አንድ የተረፈው ደግሞ ለሬዲዮ ማጫወቻ ሶኬት አድርገው መጠቀም ይችላሉ ማለት ነው። ስለዚህ ይሄንን ሲስተም ስንሰራ እዚህ ውስጥ ያለው ባትሪ ደግሞ ውሃ ወይም አንዳንድ ነገሮች ፈሳሽ ነገሮች ነክተውት እንዳይቀጣጥል ይሄን ኮምፓርትመንት ውስጥ ይሆናል። ከጀርባ ቬንትሌተር ስለሆነ ባትሪ ላይፉም ኖርማል ይሆናል ማለት ነው። ስለዚህ ይሄንን ሲስተም ስናስብ አንድ ሰው ከኢትዮጵያ ውስጥ ይኖርም ከኢትዮጵያ ውጭ ይኖርም ወደ ተወለደበት ቦታ ወይም ደግሞ ቤተሰቡ ወደ ተወለደበት ቦታ በሚሄድበት ጊዜ ይሄንን ሲስተም በተራማጅ አማካኝነት አብሮ ኮኦፕሬት አድርጎ ሰርቶ እዛ ቦታ ላይ ሂዶ ማውንት አድርጎ ወይም ደግሞ ተክሎ እንዲመለስ ነው ያሰብነው። ስለዚህ ያ ማለት ይሄኛው ሁሉንም ሰው የማይጎዳ ኪሱን የማይጎዳ ስለሆነ ከ5000 እስከ 6000 ብር ብቻ የሚያስፈልግ ሲሆን ይህን ኮምፓርትመንት ደግሞ አብሮ ከተራማጅ የኢትዮጵያን ሳይንስ ሰራዊት ቲሞች ጋር መለገስ የሚፈልግ ሰው ሰርቶ ቦታው ድረስ ሂደን አብረን ተክለን ያንን የተተከለውን ውጤት አብሮ አይቶ ያንን ያወጣውን ብር እንዴት አፕላይ የተደረገ እንደሆነ አይቶ በዛው አብሮ መመለስ ይችላል ማለት ነው። ስለዚህ ይህን ሲስተም አብረን እየሰራን ቢያንስ በአመት ውስጥ ከ10 20 እንዲሁም 200 እንደቻልነው ያክል ዲስትሪቢዩት ብናደርግ የኢትዮጵያን የገጠሩን ህይወት መቀየር እንችላለን ማለት ነው። ስለዚህ አብራችሁ ከተራማጅ ጋር ይህንን ሲስተም እንድንሰራ ያላችሁን እንግዲህ ዊሊንግነስ እንጠይቃለን ማለት ነው። ስለዚህ አብረን እንደምንሰራ እና ዲስትሪቢዩት እንደምናደርግ እርግጠኛ ነኝ። እስከምንገናኝ ድረስ እንግዲህ እናመሰግናለን።